አንድ ሺህ አራት መቶ ሰው ምናምን ወረድን ወደታች። ሚያለቅ ሲሞች ስለምትልኩ ነው። ታፕታፕ አድርጉ፣ ኮፒ ሊንኩን እስኪ ታፕታፑን አንድ ሚሊዮን ይግባ ያ ጀማ። ለሌላ ጊዜ አሁን የሆነ ወሬ ቢሆን ድሩ ነበር ታፕታፕ የሚገባው እና እባካችሁን እባካችሁን እንድረስላችሁ። ወላሂ በጣም ከባድ ሁኔታ ችንኮች ብለን የሞቀ ቤታችን ምግብ የፈለግነውን ፍሪጅ እየከፈትን እየበላን እያማረጥን፣ ሚስትህን ተነሽና እስኪ ዛሬ እንጀራ አምጭልኝ፣ ወስሪልኝ፣ ቀይ ወስሪልኝ ምትላለ። እነዚህ ወንድሞቻችን ግን እችን አንድ ኤሽ እየበሉ እችን ኤሽ እየበሉ ነው። እንግዲህ ቁርስም ራታቸውም ጅብናም ከጅብና ጋር አስባችሁት፣ በጣም ከባድ። እኔ ሙቤ እዚህ ጋር እንትን እንጨምርልህ በዚህ ጉዳይ ላይ እነሱ ማለት እነሱ አሁን ያሉበት እስር ቤት ከሁሉም እስር ቤት የተሻለ ብለው ውሰደው። እሺ፣ ከሁሉም የተሻለ የነሱን አሁን ይሄ ችግር ሲሉ ነበር እኮ ቅድም። አዎ፣ ሌላ አለ ከነሱ በታች። አሁን እነሱ በሶስት እንትን የሚያገኙት ሶስት ጊዜ ወይም ሁለት ጊዜ ሊያገኙ ይችላሉ። ሌላ እስር ቤቶች ደግሞ ሌላ ጊዜ ያመጣችኋለሁ። ልብስም የላቸውም፣ ፌስታል ነው የሚለብሱት፣ ራቁጣቸውን ነው የሚተኙት። የሚበሉት ደግሞ አንድ ኩብስ ለሶስት ነው፣ ይህንን ለሶስት ነው የሚሰጣቸው፣ አንድ ፍሬ ለሶስት። እነሱ እንደውም እድለኞች ናቸው፣ አልሐምዱሊላ ማለት አለ አንዳንዱ ስታይ ማለት ነው። ገባ? አሁን አባባል እየገባ ነው አይደለም? ይሄ የመጨረሻ በቃ ዲፖርቴሽን ሴንተር ነው እኮ እስር ቤት አይደለም፣ ማቆያ በቃ ዲፖርቴሽን ሴንተር ለበረራ የተዘጋጀ ክፍል ነው እንጂ እስር ቤት አይደለም ይሄ። እና ሰው ይሄ እንዲያውቁ አሁን እንደውም የተሻለ እንደዚህ ቆንጆ ልብስ አንዳንድ አለ እዚህ ውስጥ፣ ሌላ የላቸውም። ሌላ እስር ቤቶች ጭራሽ በነገራችን ላይ ያው አሁን ቅድም ሁኔ እንደተናገረው ይሄ ማቆያ ነው እስር ቤት እኮ ሲሆን፣ እስር ቤት ላይ አንደኛ ነገር የትም ሀገር እስር ቤት ላይ ዩኒፎርም አለ፣ የእስር ቤቱ ከኋላው የእስር ቤቱ ስም አለ። ለመሰላችሁ እስር ቤት ሲባል ትልቅ ነው፣ የተለያየ ጌጅ አለው፣ ቢ ኤ ሲ ዲ ሚላለ እና ሚላለ እና ጌጅ ይጻፋል ማለት ነው። የትም ፊልሞችም ካያችሁ ምንም ካያችሁ፣ እነዚህ ግን ማቆያ ቦታ ነው። ኢቭን እንኳን የእስረኞች ልብስ የላቸውም። ይመጣሉ፣ ክፍሉ ሲወተፋሉ። እዚህ ጋር 300 ካለ እዛ ጋር ሂድ 305፣ እዚህ ጋር 290 ካለ እዚህ ጋር ጨምር 295 ግቡ። እንዲህ እያሉን የሚወትፏቸው ገባችሁ? ልብስ እንኳ እነዚህ ልጆች እኮ አትሊስት እኮ ልብስ እኮ አላቸው። እኔ እኮ የሚገርመኝ ነገር ልብስ አላቸው። ፖሊስ ይዛቸው ልብሳቸውን አያዙም ከወጡ። በጋላ ሱቅ ዕቃ ሊገዛት ወጥተው የተያዙ ልጆች አሉ። የሚያሳዝነው ነገር ማለት ነው። እንደው ይሄን እኮ አሁን እዚህ ጋር የለበሰው ልብስ እቃ እገዛለሁ ወይ የሆነ ነገር አመጣለሁ ብሎ የወጣው የለበሰው ልብስ ነው። ሌላ ቅያሬ የለውም። በነገራችን ላይ አገሩም ሲገባ እዚህ ይሄን ልብስ ይዞ ነው የሚሄደው። ሱብሃነላህ። እና እባካችሁን ለእነዚህ ወጣቶች፣ እነዚህ በጣም ትንሽ ልጆች ናቸው፣ ወላሂ ገና 30 ራሱ አብዛኛው አልሞላም። እና ሁላችን ለእነዚህ እየሰማኝ ነው። ቀጥል ቀጥል። አንተ አሁን በልብስ ላይ አውርተ ነበረ። በእርግጥ ብዙዎቹ ከሱቅም የሚያዙ አሉ፣ ስራ ቦታም በስራ ልብሳቸው የሚያዙ አሉ። እኔ አሁን ከዚህ በፊት ቪዲዮም ለቅቄያለሁ እንደ ተያዝኩም ማለት ነው። በምንድን ነው የተያዝኩት? ተጅሩድ 29 አልመከት አልሙከረማ ዑምራ ቦታ ነው የተያዝኩኝ። ዑምራ ቦታ ስንያዝ 10 ሰው ነው ያለ ነው። እዚህ ዑምራ ቦታ የተያዝ ነው ማለት ነው። 10 ሰው ነው ያለን። በምን ነበር? አንድ ጭባንድ የለም። ሰው ዑምራ ሲያደርግ ታረቃለ ብዬ ነው የማስበው። ደግሞ ያ ነገር ብዙ ሰው እንትን እንዲያውቁ ብለን ቪዲዮም ሰርተንበታል። እህራም ብቻ ነበረችን። እዚህ ልብስ ያላቸው ሁለት ቁምጣ ያላቸው ሱሬና ቁምጣ ያላቸው ሱሬቸውን እየለበሱ ቁምጣቸውን ሲሰጡን ነበር። ወላሂ እዚህ ሲመጣ ማለት ነው 10 ሁለን የመጣ ነው። 10ራችንም እህራም የላኛ እህራምና የእስረኛ እህራም ብቻ ነበር ይዘን የነበረው በወቅቱ ማለት ነው። አንድም ልብስ እጃችን ላይ አልነበረም። ገንዘብ ልክ እዚህ ጋር ልብስ እንዳገዛ ደግሞ ቁጥር ባንዲ ነው አይገባም። እና የልብስ ችግር በጣም ነው ያለው። እዚህ ወንድሞቻችን ግን በሱሪ ስለለበሱ ቁምጣ ያላቸው ምናምን እንደዛ በእንደዛ አይነት ሁኔታ እየሰጡን ነው። ዛሬ አንድ ዓመት የደረስ ነው አልሐምዱሊላ። ይሄ ለመረጋገጫ ያህል እንዲጠቅማችሁ ብዙ ቪዲዮ ተሰርቶ ነበር ከዚህ በፊት እስከ 500,000 ኢትዮጵያን ያዩ ቪዲዮ ነበር በኢራም የለቀቅኩት። እንደመጣ ነው የዛሬ 5 ወር ነው 6 ወር ሙባረክ ሙሰማ ነበር ከኔ ተቀብሎ የለቀቀው። ያንን ቪዲዮ የሰራ ነው ሰው እንዲያያን ብለን ነው። በምን አይነት ሁኔታ እንዳያታዝንና በምን አይነት ሁኔታ ውስጥ እንዳለን። ስለዚህ ልብስ የላቸውም ብዙ ናቸው። ሁለተኛ ነገር ደግሞ
ከድንበር የሚያዙት ሁለት ቲሸርት ከለበሱ አንደኛውን ቲሸርት የመወርወር ግዴታ ነው። ከከሚስ ቢሻ ፊፋ ምናምን እነዚህ ድንበር ላይ የተያዙት እንዳለ ልብስ ይዞ መምጣት አይቻልም፣ ክልክል ነው፣ የተከለከለ ነው። አንደኛ ነገር እኛ ጋር አይታሰሩም፣ ለብቻ ነው እነሱ የሚታሰሩት። ይሄን ነው ዳልና ባኖ የሚታሰሩት በብዛት። ቢያንስ ዳል ላይ የሚገኝ ህዝብ ከ15000 በላይ ነው፣ ባላይም ከ15000 በላይ ነው። እዛ ያለ የምግብ እጥረትና የተለያየ ምላጭ አይገባም፣ ሳሙና አይገባም። ልብሳቸው የሚያጥቡት በውሃ ነው፣ ገላቸው የሚታጠቡት በውሃ ነው የሚታጠቡት። እና በቂ ነገር አያገኙም እዛ። እኛ ትንሽ ከነሱ የተሻለ ነው ብለን እናስባለን። ምክንያቱም እዚህ የተለያየ ትንሽ ከፍ ያሉ አስከሪዎች እዚህ ስለሚመጡ ትንሽ ይሄ እኛ ያለንበት አንበር ከነዛ ለየት ያለ ነው፣ እውነቱን ለማውራት ማለት ነው። ግን እኔ አንድ ቀን ነው ሁለት ቀን ሙስቴፋ ወጥቼ ነበር፣ ባን ያለ ነው አሉኝ። አናገርኳቸው። ምንድን ነው ያሉን? ብዙ ሰዎች ወደ ቲክቶክ ሲመጣ ስለሚጠይቁን ሁኔታችሁ በምን አይነት ውስጥ ነው ያላችሁ ስላቸው ማለት ነው፣ ወላሂ ለስምንት ወርና ለዘጠኝ ወር አንድ ቀን ቤተሰባችን የት እንዳለ ራሱ አያውቁም እያሉ ነበር። ብዙ ሰው በቲክቶክ ይመጣና ወንድሜ ጠፋ፣ ባሌ ጠፋ ሲሉ ሲጨንቁኝ ነበር። አንድ ቀን ቁጥሬን ለቅቄ ቢያንስ ከ300 ሰው በላይ በአንድ ቀን ደውሏል፣ ቁጥሬን በለቀቁት ማለት ነው። ስለዚህ እዛ ያሉት በጣም እየተሰቃዩ ነው፣ በምግብ ችግር፣ በልብስ ችግር በጣም እየተሰቃዩ ነው ያሉ። እዚህ እኛ ጋር ያሉት ራሱ ልብስ የላቸው አሉ። እኛ አንድ ልብስ ያለው ሁለት ልብስ ያለው አንዱን እየሰጠው ነው ዛሬ የደረሱት። ግን አሁን ልብሳቸው ቂጣቸው ላይ አልቆ ቁምጣ አመትን እየለበሱት ያ ቁምጣ አልቆ መጨረሻ ላይ ነው ያለው። እኛ እንዳንሰጣቸው ራሳችንም የለም። እኛ እዚህ ነባሪ ብንሆንም ልብስ አልያዝንም። ገዛ ብር አስገብተን እንዳንገዛ ደግሞ ኮንትሮባንድ ብር መግባት ተከልክሏል። ኤምባሲ መጣና በስልክ ቪዲዮ እንዳንሰራ አስከለከለን። አስከሪ በአምስት ሆኑና መጥቶ ምንድን ያለን ከአሁን በኋላ ቪዲዮ ቢሰሩ በፌሳል ቪዲዮ ቢሰራ ብትታዩ 15 ዓመት በድሮም ላይ ትታሰራላችሁ ነው ያሉ። ጨለማ ቤት ማለት ነው። ስለዚህ እኛ ያለንበት ህይወት ከመና እኔ ከማውሮ በላይ ነው እንጂ ከዛ በታች ነው ብዬ አላስብም። ስለዚህ የኢትዮጵያ ህዝብ አሁንም ዝም ማለት የለበትም። ይበቀናል። ተቀጠናል፣ ታስረናል፣ ታርመናል። ዛሬ ስንት ወር ነው ያለ ነው? ዛሬ ስንት ወር ነው ያለ ነው? ካለንበት አካባቢ ነው የሚጀመረው። እኔ አሁን ቦታውንም መንገድ ስለማልፈልግ ነው። ብረራ ከተጀመረ ከዚህ ነው የሚጀመረው። ከዚህ የሚጀመርበት ምክንያት አሚና በተለያየ ረብሻና ወረቀታቸው የጠፋባቸው እዚህ ነው ያሉ። ያ ኮድ ስንት ነው? 80 እና 81 ኮድ እዚህ እኔ ያለሁበት አካባቢ ላይ ይገኛል። አሁን ያለንበት ኮድ 100 ቤት ገብተናል ማለት ነው። የ80 እና 81 ኮድ የአሚና እና በቀደም ኮሮና ላይ ብረራ የቆመ ወረቀት የያዙ ናቸው። እነዚህ ወረቀታቸው የጠፋና በዛም ብሎ ወረቀታቸው የጠፋ ነው። አሁን ብረራ ከተጀመረ ከዚህ ነው የሚጀምሩ። የተጀመረ በረራ የለም። ከሪያድም እየተጠየቅን ያለ ነው። ሙኒር ያውቃል። ጠሪቀል ከርጂ ላይ ብዙዎቹ ቪዲዮ ሁሌ ላይቭ ላይ ሲያወሩ ኦሮሞቹ ሁሌ እናያለን። ሙኒርም ያውቃቸዋል እነዛም ማለት ነው። እነሱ ከኛ በጣም የከበደ ህይወት ውስጥ ነው ያሉት። በቀን የሚያገኙት ይሄ ፈሰስ ፉል የሚባለው እና ኩብዝ ለሁለት ለሶስት ነው የሚሰጠው። እናውቃለን። የሪያድ እስር ቤት ደግሞ ከጅዳ የተለየ ነው። በጣም ስቃይ አለው። በጣም አደጋ አለው። የሚለብሱ ፔስታል ነው። እዛ በአስከሪ ነው የሚጠበቁት። እዛ ያለ ሰኩሪቲ እና እዚህ ያለ ሰኩሪቲ በጣም ይለያያል። ያም ወንድማችን ነው። እኛ ራሱ እዚህ ሁነን ከነሱ በላይ ስቃያችን እያወራ ነው። እነሱም እድል ስላላገኙ ነው እንጂ ወደ ሚዲያ ብቅ ብሎ ቢያወሩ እኔ ከማወራው በላይ እንጂ ከዛ በታች አያወሩም። ስለዚህ የኢትዮጵያ ህዝብ ለእኛ ድምፅ መሆን አለበት። የአንድ ቀንና የሁለት ቀን አጀንዳ ሳይሆን ይሄ ሁላ ህዝብ ከዚህ እስር ቤት እስኪገላገልና ወይንም ከዚህ እስኪፈታ ድምፅ መሆን አለባችሁ። ምክንያቱም እኛም ኢትዮጵያዊ ነን። ትናንትናም ሳንታሰርም ኢትዮጵያ ነበርን። ዛሬም ታስረንም ኢትዮጵያዊ ነን። እኛ ንጹሃኖች ኢትዮጵያዊ ነን። ምንድን ነው ህዝቡ እንደዚህ ይህን ያህል መጨከን? ስለዚህ እባካችሁ ድምፅ ሁኑልን። የበለጠ ትላልቅ ፌመሶች የሆናችሁ እንደዛው የእምነት ባለቤቶችና ይሄ ነገር የሚመለከት አካልም እዚህ ስር የሚገኝ ከሆነ በእኛ ላይ ትኩረት አድርጉና ስሩ። ከዚህ መከራና ስቃይ ገላግሉን። በጣም ሰው በበሽታ እየተጠቃ እየሞተ ነው ያለው። በሁለት ወር ውስጥ እኛ ካለንበት አንበር ሁለት ሰው ሞተዋል። ይሄ ማለት ስንት አንበር ነው ያለው? ቢያንስ ከ500 ቤት በላይ ነው ያለው። ከ500 ቤት በላይ አለ። እዚህ ጅዳ የሚገኙት ብቻ አስከሪው እንዳለን 45000 ሰው ነው የሚገኘው። ያ
ስንት ነው? የዛሬ አራት ወር ነው አምስተኛ ወር ፎርም ስንሞላ ነው የተነገረን ይሄ ቁጥር ማለት ነው። ዛሬ ግን ቁጥር በጣም እየጨመረ መጣ። እኛ የዛን ጊዜ 250 ነበር፣ ዛሬ 350 ላይ ነው ያለነው ቁጥር። በየቀኑ አዲስ የሚገባ እንጂ የሚወጣ የለም፣ የሚሞት እንጂ የሚታከም የለም። ምንድን ነው እኛ በኢትዮጵያነታችን ለምን እንሰቃያለን? ስደት በኛ አልተጀመረም፣ አገርን ጥዞ መግባት በኛ አልተጀመረም። በኛ የተጀመረው ነገር ማልቀስና ይሄ አሁን ያለንበት ህይወት ነው እንጂ በኛ የተጀመረው ስደት በኛ አልተጀመረም። ባለፉት ንጉሳቱም ነበረ፣ ባለፉት አያቶቻችን በአባቶቻችን ዘመንም ነበረ። ግን በኛ የመጣ ነገር ማልቀስ ነው። ለምን እኛ ዛሬ ፖለቲካ ፓርተኞች አይደለንም ወይንም መንግስት ተቋሚ አይደለንም። ህይወታችን ለመቀየርና ቢያልፍልንም ሀገራችንም ለመቀየር አልነበር። ግን ያላሰብነው ተሳካልን። ያሰብነው ሳይሳካ አንድ ቀን ከሀገራችን ወጥተን በሰላም ኑረን አናውቅም። ውጭም ስንኖር መቼ ነው የምንያዘው እያልን እያሰብን እየተሰቃየን ነበር እየኖርን የነበረው። ዛሬ ግን ያም ሳይቀር እዚህ ደርሰናል። ኤምባሲም ከሆነ ዛሬ እኛ ወክሎ እዚህ ሳውዲ አረቢያ ላይ ቁጭ ብሎ ሆዱን የሚያሰፋ የራሱን ኑሮ የሚያሻሽል እንጂ ስለ ሀገርን የሚያስብ የለም። እኛ እንደዚህ የምንናገረው ከዚህ የበለጠ ሞት ስለሌለን ብለን ነው። ከዚህ የበለጠ ሞት የሚመጣ አይመስለኝም። ምክንያቱም ወላሂ እንደዚህ ከመኖር ሞቶ መቀበር ይሻላል። ሞቶ መቀበር ቀላል ነው። ምክንያቱም የሰው ልጅ ሲሰቃይ በጣም ይሰማዋል። ዛሬ እኔ ስለ ራሴ ሳይሆን የማወራው ትልቅ ሰዎች አሉ፣ የ50 ዓመት ባለጠጋና የ60 ዓመት ባለጠጋ አሉ፣ ሙቂሞች አሉ ኢቃማቸው የተቃጠለባቸው እዚህ 40 ዓመት 30 ዓመት የተቀመጡ አለ። አሁን አንደኛ በቀደም የሞተው ሙቂም ነበር። 30 ዓመት ነው እዚህ 30 ዓመት ምናምን ነው እዚህ የተቀመጠው። 30 ዓመት ተቀምጦ ብሩን ከኢትዮጵያ እዚህ መልሶ 30 ሺህ ብር ከፍሎ ኢቃማው ታድሶ ሳይወጣ ቀራ። አንድ ልጅ ነበረው። ያቺ ልጅ እያሰበ ሁሌ ስለ ልጁን እያሰበ ያለውን ልጅ ሳያገኝ ዛሬ አፈር ሆኗል። አላህ ይርሐመው። እና ያለንበት ህይወት እኔ ከምለው በላይ በጣም ስቃይ ውስጥ ነው ያለነው። አንጨካከን አንጨካከን ዛሬ በእኛም የሚስ